ወደ ኋላ ልመልሶትና ቀደም አቶ ታምራት እንደባል ጥሩ ነበር። አቶ ታምራት እንደባል ማጥፍቷል ነው ይነበር። ታዲያ ጥፋታቸው ምንድን ነው? አጠፋምለው ገንዘብን በሚመለከት አይደለም። ታምራት የወሰደው ገንዘብ የለም። አጠፋምለው ከትዳርጋ በተያዘ አጠፋው ጥፋት አለ። እሱ የባልና ሚስት ጉዳይ ቢሆንም ለማንኛውም ሴት ሚጎዳ የሚያሳምም እውነት ነው። ግን ደግሞ ማንም ሰው ይቅርታ ሊደረግለት እንደሚገባ ሁሉ እኔ እንደ ሰው እሱ እንደ ሰው አጥፍተን እሱ ነገር አበላሽተን ሊሆን ይችላል፣ በህይወታችን ማለት ነው። ልጅ በማስተዳደግ ሊሆን ይችላል፣ በትዳር ሊሆን ይችላል። በትዳር ውስጥ በይቅርታ በመተሳሰብ ነው አብሮ የሚኖረው። ደግሞም ልጆች ካሉ ለልጆች ሲባል ብቻ አይደለም፣ ፍቅር ካለ መተሳሰቡ ካለ ማስተዋሉ ካለ ይቅርታ ቤትን እንደገና ይሰራል፣ ይቅርታ አገርን እንደገና ይሰራል ብያምናለሁ። ለዚህ ነው